ሰላም ጤና ይስጥልኝ ክብራና ክብራን ተመልካቾቻችን። ሰሞኑን የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የወልመል የልማት ፕሮጀክትን አስመልክቶ በመራብና በመስራቅ ባሌ ዞን ተገኝቶ ከህዝብ ጋር ያደረጉት ቆይታ ነበር። በቆይታቸው የተናገሩት ንግግር በመገናኛ ብዙሃን አነጋጋሪ አጀንዳ ሆኗል። ንግግራቸው አስመልክተን እንግዳ ጋብዘናል። እንግዳችን የህግ ባለሙያ አቶ ሙስጠፋ አብዱ ናቸው። አመሰግናለሁ አቶ ሙስጠፋ። አመሰግናለሁ። እኔም አመሰግናለሁ። ወደ ውይይቱ ከመግባታችን በፊት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የወልመል የልማት ፕሮጀክት ለማስመረቅ በሄዱበት በምዕራብና በምስራቅ ባሌ ተገኝተው ከተናገሩት የተወሰነውን ተከታትለን እንመለስ። ኦሮሞን ከሌስ ከምትፈቴ ከምጨብሴ ከምሳኔ ኦሮሚያ ኬሰ ዋንጅሩ ሁንደ ቆርቄ ካንፉደት እጆሎን ኬሰን ቀምሳኒ ጫጫምሰኒ አኑር ኦሮሚያ ኬሰ አርየኒ ከምባሰን ሰና እጅ እንዳበቹራ ብወያ ከሌሰ ከኑ ቃኔስ ቃኔስኔ ጅራ ከሌሰ ከኑ ጨብሰ ጫብስኔ ጅራ ከሌሰ እንባተን እንገልተን ጀየከኑ ከኑ ዳንገሰ ሀረ በየገሉ እንደንደ የመገኛለት ኦሮሞ ዋንታኔፍ አጀሱ ፍለኔ ኦሮሞ ዋንታኔፍ ሚለኩቱ ሂንፍለኔ አዳን ሴናንኬኝ ወንተከስሩ ሁነየም ዋንቴፍ ጀረቲ ሙሰልብስቴ ሙቆርቂቴ ደቺ አከስ በሬዳከን ሙሴን ሶሶ ደንደኝ ቀበኘ ኬኝ የሳንቴ ብየፊትንጅጅበችሁ ያሊገቶጅን ለመፋ እንዳበኑ ትላንት ኦሮሞን የናቁና የሰበሩትን የሰረቁንና ኦሮሚያ ውስጥ ያለው ሁሉ ለቃቅመው የጨረሱና የወሰዱ ኃይሎችን ልጆቻቸው ዛሬ ታግለው ከኦሮሚያን ብርት ውስጥ ካባረሯቸው ከነዚህ ኃይሎች ጋር አብሮ ከመቆም ሞት ይሻላል። ትላንት ያሳፈረንን አሳፍረናቸዋል። ትላንት ያሳፈረንን አሳፍረነዋል። ትላንት የሰበረንን ሰብረነዋል። ትላንት አትወጡም አትገቡም ብለው የገደቡንን ዛሬ ከኛ ፍቃድ ውጪ ወጥቶ መግባት እንዳይችሉ አድርገናቸዋል። ኦሮሞ ስለሆንን መግደልን አልመረጥንም። ኦሮሞ ስለሆንን እግር መቁረጥ አልመረጥንም። ምክንያቱም ታሪካችንና ባህላችን እንዲህ አይነት ተግባር እንድንፈጽም ስለማያደርገን ነው። ትላንት እኛን ያዋረደንን የቀጠቀጠንን እና እንደዚህ አይነት ትልቅ የሚለማ መሬት እያለን ማልማት ሳንችል ሀብታችንን ቀምተው የራሳቸውን ሀገር ለመቀየር ከሚታክቱ ኃይሎች ጋር ሁለተኛ አብረን አንቆምም። ከኑጣሉ ደንደ ተኮዩ እንጂ ኢሳሃራ አከቁርጴ ቴሊገን ፊጌ ውጥ በቱድ ኢሳ ወያኔ ወጋዲ በሚተር ብሩኛ ተኙ ናኔ አሪኔ ጅራ ኦሮሞን አመደመቁት አመከውት መሬ ካህናን ቁርጴንኛቱ ውት አርባ ሂንጨብሲና ሂኛና ሂንዱና ያደ ቀብና ጉርማይንሰ ቀብና ወልድፌኛ አዳው አድኛ እጅን ቀብና ዛሬ እንደሚዳቁ ላይናታች ብሎ እርስ በርሱ ከመጣፋፈው ይቅርና 27 አመት የበዘበዘን ወያኔ እንኳን አባረናል። ኦሮሞ እስኪነቃና እስኪነሳ ነው እንጂ ከተነሳ ሚዳቋት በለው። እኛ ዝሆኖች ነን፣ እንሰብራለን፣ እንበላለን፣ እናቃጥላለን፣ ቃላለን፣ አድረጃጀትም አለን፣ ከአለም ሀገራት ጋርም ግንኙነት አለን። በንግራቸው እንደተከታተልነው ትናንት ያዋረድን አዋርደናል፣ ትናንት የሰበረን ሰብረናል፣ ትናንት አትወጡም አትገቡም ብሎ አጥር ያጠረብንም ከኛ ፍቃድ ውጭ ዛሬ መውጣት አይችልም ብለዋል። አቶ ሙስጠፋ ይህን ምን ያመለክታል? በድጋሚ አመሰግናለሁ። እንግዲህ ዶክተር አብይ አህመድ በኦሮሚያ ክልል ሄደው በወልመል የግድብ ሲያስመርቁ በኦሮምኛ የተናገሩት ንግግር እኔም አዳምጬዋለሁ። ተተርጉሞ የቀረበው በሙሉ እኔም በተቻለ ምጭን መጠን አዳምጬዋለሁና ይህ ንግግር የኦሮሞ አይደንቲቲ ካለው ሰው የሚነገር አይደለም። የኦሮሞ ማንነት ካለው ሰው እንኳን ጠቅላይ ሚኒስትር መሪ ምናምን ተሆና የኦሮሞ ማንነት ያለው ሰው የሚናገረው አይደለም። ለምን ያልን እንደሆነ የኦሮሞያ ጥያቄ ከመጫቱሉማ እስከ ቀሮ ይታወቃል። በጣም ግልጽ ነው። እንዴት? የኦሮሚያ ጥያቄ
የተጭበረበረ ጥያቄ የለው። የኦሮሚያ ጥያቄ ማንንም የመጉዳት፣ ማንንም የማስባበር፣ ማንንም የማጥቃት፣ የማንንም ጥቅም የመውሰድ ጥያቄ የለውም። የኦሮሚያ ጥያቄ የብሔር ጥያቄ ነው። ከዘመናት እስካሁን የመጡ የነበሩ ጥያቄዎቹ ማለት ነው። የኦሮሞ ህዝብ ጥያቄ ቀደም እንዳልኩ ከመጨቱሎ ማስከ ቀሮ ራስን በራስን የማስተዳደር ጥያቄ፣ የኢትዮጵያ ብሔር ብሔረሰቦች ጥቅም ከተከበረ የኦሮሚያ ጥያቄ ይከበራል የሚለው ጥያቄ ነው። የኦሮሚያ ጥያቄ ንግግራቸው ግን ምንድነው የሚያመለክተው? አዎ፣ እሱ ንግግራቸውን ለመውሰድ የመጀመሪያ እንደ ኦሮሞ ሆኖ ራሳቸው እንደ ኦሮሞ ሆኖ የኦሮሞ ተቆርቋሪ ሆኖ ያነሱት ጥያቄ ለምንድን ነው? ምን ያመክልክታል ብለን ለመውሰድ ቅድም ያነሳሁት እንደ ማሳያ ይህንን ነው። እንግዲህ ከ1983 ለውጡ በኋላ ኦሮሞ በክላን የተከፋፈለ ነበር። አንድ ኦሮሚያ እንዲኖር፣ ኦሮሞ በምክር ቤት እንዲደራጅ፣ ኦሮሞ በጨፌ ኦሮሚያ እንዲደራጅ፣ ጥቅሙ መብቱ እንዲያስከብር ተደርገዋል እንጂ ኦሮሚያ ለ27 ዓመት የተለየ ግፍ እየደረሰበት አልነበረም ከሌላው ህዝብ። ስለዚህ ይህንን ንግግራቸው ቅድም ያልኩ ከአንድ የኦሮሞ ማንነት ያለው ሰው የማይጠበቅ ነው። የኦሮሚያ ህዝብ ማንንም የመስበር ማንንም የማንበርከክ ፍላጎትም ኑሮት አያውቅም። ስለዚህ በዶክተር አብይ አህመድ የተነገረው ንግግር ይህንን ሰብረን ሰባብረን በእኛ ፍቃድ ውጭ እንዲገቡ ከኛው ፍቃድ ውጭ እንዳይ መግባት አይችሉም። ያባሩን አባረናል። አዎ ያሉ ሰበሩን ሰብረናል። ትናንት ከኛው ውጪ ከኛው ውጪ እንዳትወጡ ያሉንን አሁን ከኛው ውጪ እንዳይወጡ አድርገናል ለሚለው ነው። አዎ፣ ግን ከኛው ውጪ እንዳትወጡ ያሏቸው የለም። ትናንት እንዳይወጡ አጥሬ ከለልብን ነው እንዳይወጡ አጥሬ ከለልብን። አሁን ከኛ ፍቃድ ውጭ እንዳይገቡ እንዳይወጡ አድርገናል። ይህ በማንም ከንግግራቸው ከአዶልፍ ሂትለር ናዚ ፋሽስት ይመሳሰላል ይህ ንግግር። ምክንያቱም የዘር ግጭት ለመቀስቀስ የተደረገ ንግግር ነው። ግልጽ ነው ይሄ። በኦሮሚያና በሌሎች ማህበረሰብ፣ በኦሮሚያና በትግራይ ህዝብ ግጭት ለመፍጠር የተደረገ ሴራ ነው እንጂ አንዳች ምክንያት ኑሯቸው አይደለም። ለመንግስትስ እንደዚህ ማለታቸው ምንድን ነው ፖለቲካሊ እንድምታው? አዎ፣ አንድ ፌለራቸው አሁን እሳቸው ተቀባይነት አለኝ የፖፑሊስት አክቲቪቲያቸው ያቆመ ያበቃ መሆኑ ስለተረዱት ነው ወደ ግጭት ሊሄዱ የፈለጉበት። ስለዚህ ከአንድ ጠቅላይ ሚኒስትር ይቅር ተራ የኦሮሞ ህዝብ ለምንም መሪ እንተው የምል እዚህ ነው። እሺ፣ በነገራችን ላይ መጀመሪያ በመጡበት ወራትም በትግራይ ክልል ተገኝተው ንግግር አድርጎ ነበር። የትግራይ ህዝብና ሰዎችን ያፈራ ለእኩልነት የቆመ ብዙ ነበር። እስቲ ወደ ከመጣታችን በፊት ንግግሩ ተከታትለን እንመለስ። ትግራይ አብ ቅድሚ ሞት ጠጠው ቢሎም ምንታ ፍትህን ማርነትን ክብር መስዋዕትነት ዝኸፈሉን ንህንጸት ኢትዮጵያ ቤዛ ዝኾኑን ጀጋኑ ከምንስሁል ሙሴ ዋልታ ሀብቶም ቀለበት ሓየሎም ብርሃነ መስቀል ቀሺ ገብሩ አሞራ ጥላሁን ግዛው ብፍላይ ከምና ብፃይ መለስ ዜናዊ ዝኣመሰሉ ብሓፈሹ ድማ ዘዚርካ ዘይውዳ አዲ አሻህት ጀጋኑ ተጋደልቲንያ ትግራይ አብ ሀገርና ለውጥን ዲሞክራሲን ክመጽእ ዝተቃለሱ ዝተፈላለዩ ናይ ፖለቲካ ኃይልታት ህዝባዊ ድጋፍን ዕቁባን ዝረኸቡላን ናይ ኢህወደ ውድባት ካብ ጸላእቲ ሃቢኣን ሃብሂባን ናብዚ ደረጃ ዘብጸአት እያ። ትግራይ ብዘይ ኢትዮጵያ፣ ኢትዮጵያ ድማ ብዘይ ትግራይ ከም መኪና ብዘይ መቶር ትርጉም የብሉን። ትግራይ ለእኩልነትና ለፍትህ ሲሉ ሞትን ፊት ለፊት ተጋፍጠው ክቡር መስዋዕትነት የከፈሉ እንደነ ስሁል ሙሴ ዋልታ ሀብቶም ቀለበት ሓየሎም ብርሃነ መስቀል ቀሺ ገብሩ አሞራ ጥላሁን ግዛው በተለይም
እንደነ ጓድ መለስ ዜናው የመሳሰሉት በአጠቃላይ ተዘርዝረው የማያልቁ የሺ ጀግኖች ታጋዮች እናት ናት። ትግራይ በሀገራችን ለውጥና ዲሞክራሲ እንዲመጣ የታገሉ የተለያዩ የፖለቲካ ኃይሎች ህዝባዊ ድጋፍና ዋስትና ያገኙባት የኢህአዴግ ድርጅቶች ከጠላት ደብቃና ተንከባክባ ወደዚህ ደረጃ ያደረሰች ናት። ትግራይ ያለ ኢትዮጵያ፣ ኢትዮጵያ ደግሞ ያለ ትግራይ ልክ መኪና ካለ ሞተር ትርጉም እንደሌለው ነው። ታዲያ የትግራይ ህዝብና መሪ ድርጅቱ በዚህ መንገድ ከመሰከሩ በባሌ ትናንት ያዋርድን አዋርደነዋል፣ ትናንት የሰበረን ሰብረነዋል፣ ትናንት የመዘበረንን ከእምብርት ከኦሮሚያ እምብርት አባረን እንዲሄድ አድርገነዋል ማለታቸው ምን ለምን አስፈለገ? እጅግ አስገራሚ ውሱ ነው። ሌላው በዛ ቦልመል ተጨማሪ የተናገሩት ነገር ወደ ሀገራቸው መልሰናቸዋል ነው ያለው። በተጨማሪ ኦሮሚያ ዘርፈው ሀገራቸው ሲያለሙ ነበር አስበው። እንግዲህ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ ሞተር እንደሌላት መኪና ያሉት ማለት አሁን ግን ለይተውታል። ሀገራቸው ነው ያለው ያሉት ወደ ሀገራቸው መልሰናዋል ነው። ድንበር ያብጁ ነው በኢትዮጵያ መሃልና በትግራይ መሃል ማለት ኦሬዲ ሪኮግናይዝ ያደረጉት ነው። በነሱ ዲፊኒሽን ትግራይ ሌላ ሀገር ነች ብለው እየገፉን ነው። ትናንት ለኢትዮጵያ ህዝብ መስዋዕት የከፈለም ይላሉ። ዴፊኒትሊ እሱ ነው እየገፉን ነው። ይህ ሁላችንም የኢትዮጵያ ህዝብ መገንዘብ ያለበት መረዳትም ያለበት በዚህ ንግግር፣ በዚህ ሁለቱም እጅግ የተለያየ እጅግ የሚጣረስ ንግግር ምን ዓላማ ኑሮት ነው? ለምንድን ነው እንደዚህ እየፈለጉ ያሉት ብለን ብናያቸው ከዚህ በፊትም እየተናገር ነው የመጣናለ ለመግፋት ነው። በያንሴ በትቤልፍ በመርዝ የትግራይ ህዝብን ለመግፋት ነው። በፖለቲካዊ በማህበረሰባዊ በኢኮኖሚ ተሳትፎ እንዳይኖረው የማዳከምና የማሸማቀቅ ተግባር አለ ሲባል የነበረው ይኸው በተጨባጭ በሌላ ዳይሬክሽን ራሳቸው ጠቅላይ ሚኒስትሩ እየመሰከሩት ነው ማለት ነው። ሪኮግናይዝም እያደረጉት ነው ይህን ንግግራችን። ስለዚህ ጠቅላይ ሚኒስትሩ ወደ ሀገራቸው ብለው ሰኞን ማለት ነው ዳር በጣም እጅግ አስከፊ ንግግር ነው የተናገሩት በዚህ ንግግራቸው። ይህ ብቻ አይደለም፣ ባለፈው ሳምንት በህዝብ ተወካዮች ምክር ቤት ቀርቦ ነበር። በህዝብ ተወካዮች ምክር ቤት ከቀረበላቸው አንዱ ጥያቄ የትግራይ ተወላጆች ከፌዴራል መንግስት እየተገፉ ነው የሚል ጥያቄ ቀርቦላቸው ነበር። እንዲያውም ከዚህ በፊትም ከህወሓት ጋር ሰርተናል ለወደፊቱም አብረን እንሰራለን ብሎ ነበር። ከተናገሩት ለማስተዋወስ ያክል የተወሰነውን ተከታትለን እንመለስ። ፕሮስፔሪቲ ፓርቲ በምክር ቤት አብላጫ ድምጽ ስላለው መንግስት እሱ ነው። በትግራይ ክልል ቲፒኤልኤፍ አብላጫ ድምጽ ስላለው መንግስት ቲፒኤልኤፍ። በትግራይ ክልልና ፌዴራል መንግስት መካከል ህጋዊ የሆነ ትስስሮች እና የስራ ግንኙነቶች ይኖራሉ። በፌዴራል መንግስት የትግራይ ተወላጆች እየተገፉ የሚለው ምናልባት አንድ ሚኒስትር ተነስተዋል ከስራቸው፣ ከአስራ ምናምን በላይ ሚኒስትር ዴታዎች አሉን፣ አንድም አልተነሳም። ቲፒኤልኤፍ ለረዥም ዓመታት ከኛ ጋር የሰራ በቀላሉ ልንግባባ የምንችል ፓርቲ፣ ወደፊትም አብረን ልንሰራ የምንችል ፓርቲ ስለሆነ በተባለው ደረጃ መግፊያት አልተደረገም። ከስራ ጋር ተያይዞ ማስተካከያዎች ተደርገው ሊሆን ይችላል እና በጥቅሉ ባይወሰድ ጥሩ ይሆናል። በሉ እንጂ በባሌ ዞን ባደረጉት ንግግር ደግሞ አይደለም እንደሚዳቋ እርስ በርስ የሚጠፋፋ 27 ዓመት የበዘበዘን ወያኔ እንኳን በልተን አባረነዋል ብለዋል ጠቅላይ ሚኒስትሩ። ከዚህ በተጨማሪም ከዚህ ኃይል አብሮ ከመስራት ይልቅ ሞት ይሻላል ብለዋል። የጠቅላይ ሚኒስትሩ በየጊዜው የሚያሳዩት የአቋም መቀየር ምን ያመለክታል? እንግዲህ አንድ መሪ ነኝ የሚል ራሱን ከህዝብ እየተነጠለ መሆኑን ሲረዳ ራሱን ምንድን ነው የሚያመጣው? ግጭት መፍጠር ነው የሚመጣው። በግጭት ሰበብ ስልጣን ማራዘም ነው እንጂ
ፓርላማ ብቻ ላይ አይደለም በተለያየ አጋጣሚዎች ለተፒኤልኤፍ ጀግንነት ሀገሪቷን ህገ መንግስት ሲያጸድቅ ይህንን ህገ መንግስት የመጣው በመክር ቤት የተናገሩት በደምና በአጥንት ነው ብለዋል። ስለዚህ የቲፒኤልኤፍ ገድል ሲመሰክሩ በሌላ በኩል ደግሞ በልተናታል ነው የሚሉት። ኦፍ ኮርስ ቲፒኤልኤፍ የመብላት አቅም የላቸው ግን እሳቸው በልተናታል ይያል ያሉት ለከኛ ኦሮሞ ሆነን ነው እየተናገሩ ያሉት። ቀድም እንዳልኩ ኦሮሞ ህዝብ ማንንም የመብላት የመግፋት ፍላጎቱም ጥያቄም የለውም። ባት ይህንን ጠቅላይ ሚኒስትሩ አደራጅተው ጊዜ ጠብቀው በወልመል ሂደው እያደረጉ ያሉት ያደረጉት ንግግር ዳይሬክት ለህወሓት ጋር ያይዘው እየተናገሩ ያሉት ህወሓትን ለማዳከም ለማሴር በትግራይ ህዝብ አንዳች ነገር ጣውስ እንዲ ያው እንደምታቀው እዚህ ያለው ሰላም አንጻራዊ ከኢትዮጵያ የትም አታገኘው ይህንን ለማደፍረስ ግጭት ለመፍጠር ያደረጉት ንግግር ነው። አሁንም ይህንን እርስ በርስ የሚጣረስ ንግግር ያደርጋል። ከሳምንታት ወይም ከቀናት በፊት በህዝብ ተወካዮች ምክር ቤት ያደረጉት ንግግርና ዴፊኒትሊ ከህወሓትም አብረን እንሰራለን ትናንትም ሰርተናል ብሏል። አሁን ደግሞ ሰብረን ባረን እንዳይወጡ አድርገናቸዋል እያሉ ነው። ስለዚህ እርስ በርሱ የሚጋጭ ከአንድ መንግስት ወይም ከአንድ ጠቅላይ ሚኒስትር ይጠበቃል ወይ? አይጠበቅም። እንኳን ከአንድ ጠቅላይ ሚኒስትር ማንም ሰው ሲናገር አትሊስት ንግግሩ የህዝብ ግጭት እንዳይፈጠር መቆጠብ አለበት። አብይ በተደጋጋሚ ይሄ ጸጉረ ለወጥ ምናምን እያሉ የሚያናግሩት ኢንቴንሽናል ማስ አሳሳ አትሮሲቲ እንዲኖር በዚች ሀገር የመፈለግ ጉዳይ ነው። ምክንያቱም ከጀርባው የተሰጣቸው ሚሽን አለ። የማን ሚሽን ነው? አሁን በግልጽ ይፋ ያደረገው አንድ የሻቢያ ሚሽን አለ። ሌላው የማን ሚሽን ነው? ቀጥለን የምናየውም የምናውቀው ይሆናል። ኦፍ ኮርስ የሚታወቅም የሚኖር አለ። ዴርፎር እነዚህ ደምረስ ታያቸው እኔ አውቃቸዋለሁ የማይጨበጡ መሪ እንደሆኑ። ምክንያቱም ኦፊሻሊ እርካብና መንበር የሚለው መጽሐፋቸው በደንብ ገና ሲመጡ መጽሐፉን ዴራዝ በሚለው እንትናቸው ስለማቀው እሳቸው እንዴት አደገኛ ሰው መሆኑን ማለት በዚህ ያቀርቡና እንደሚገድሉ ይታወቃል። እስቲ አንድ ከዚህ በፊትም መደመር የኢትዮጵያ አንድነት ሲሰብኩ ይታያል። በባሌ ዞን ባደረጉት ንግግር ግን መደመርም የኢትዮጵያ አንድነትም የሚል ነገር የለም። ሲቀርና ብልጽግና የኦሮሞ ነው ብለዋል። ይህንስ እንዴት ይመለከታል? እንግዲህ መደመርም ኢትዮጵያዊ ኢትዮጵያም ያልተነሳችበት ሂደት አይተናል። ሌላ እዚሁ አንድ ምክንያቱም አዳምጨዋለሁ እንዳልኩ የተናገሩት ንግግር ኦሮሞ ስለሆን ቅድም የሰማሁትም መግደል አልመረጥንም ኦሮሞ ስለሆን እግር መቆረጥ አልመረጥንም ባህል ታሪካችን ስለማይፈቅድ ብለዋል። እንግዲህ መግደልም መቆረጥም የማይፈቅደው የኦሮሞ ባህልና ታሪክ ነው። የሌላው የኢትዮጵያ ህዝብስ መግደል መቆረጥ ጡት መቆረጥን ይፈቅዳል? ግለሰቦች ሊያደርጉት የሚችል ጉዳይ ነው። ስለዚህ የማንም የቻይናው ማህበረሰብ፣ የታይላንዳዊ ማህበረሰብ፣ የአማራው ማህበረሰብ፣ የትግራይ ማህበረሰብ መቆረጥንም መግደልም የሚመክር ማህበረሰብ የለም። አሁን እሳቸው ሲዘምሩላት የነበረችው ኢትዮጵያ አሁን ራሳቸው እንደ ኦሮሞ ኮንሲስቴንሳቸው እያጡ ሲሄዱ ራሳቸው እንደ ኦሮሞ ብቻ ለመውጣት ኢትዮጵያ መደመር የሚለው አሁን መደመር እንዴት የተለየ እሳቤ የእሳቸው መደመር መሆን አሁን ታይተዋል። ስለዚህ በህዝቦች መሀል ክፍፍል የፈጠሩበት አግባብ ስታይ የኦሮሞ ህዝብ መግደልን የሚጸየፍ ሌላው ማህበረሰብ ምክንያቱም እኛ ኦሮሞ ስለሆን አንገድልም ስላሉ ሌላው ማህበረሰብ ደግሞ ገዳይና ቆራጭ አድርጎ ያቀረቡት በጣም ስህተት ነው። እኛ እንደ ማህበረሰብ ስንኖር ከታሪካችን የተቀበልናቸው እሴቶች አሉ። ከቤተሰቦቻችን የተቀበልናቸው እሴቶች አሉ። ስለዚህ እነዚህ እሴቶች ይዘን ነው የምንኖረው ማለት ነው። ስለዚህ መቁረጥና መግደልን ሳይሆን እንደ ማህበረሰብ ይዘን የምንኖረው እነዚህ መልካም እሴቶች መልካም አስተዳደግ ነው። ስለዚህ በማህበረሰብ በኩል አንስተው ለመከፋፈል
መደመር የሚለው ሐሳብ የጀርባ ሐሳባቸው ትተው ወደ መከፋፈል የሚለው የመጥበት አጀንዳ ማሳያ ነው። ይሄኛው እንዴት መደመር እንደማይሰራ ዳር በነገራችን ላይ ኤፎኮ በተለያየ ኦሮሚያ አካባቢዎች ቅስቀሳ ያደረገ ነበር። ብዙ ሰው ወጥቶ ድጋፉን እየገለጸ ነበር። ምናልባት ይህንን ስጋት የፈጠረው ነገር ሊሆን ይችላል ብለው ያስባሉ? አዎ ኦብቪስ ልክ ነው። ቅድምም ያነሳልኝ ጥያቄ አብሬው ላይ ያይዘው ብልጽግና የኦሮሞ ነው ብሏል። ሪል ብልጽግና የኦሮሞ ነው አይደለም። ብልጽግና የተገነባው የብሔር ብሔረሰቦች መብት በሚጸየፉ ብሔር የሚለው ጥያቄ ከፋፋይ ነው፣ ሀገርን የሚከፋፍል ነው ብለው ለሀገር ጠላት አድርጎ በሚያዩ ሰዎች ስለ የብሔር ብሔረሰቦች መብት በፕሮግራሞቸው እንኳን አይተናል በጣም የሚጸየፉበት ሰዎች ነው ብልጽግናን የተመሰረተው። ስለዚህ የኦሮሞ ጥያቄ ቅድም እንዳልኩ የኢትዮጵያ ብሔር ብሔረሰቦች መብት ሲከበር የኛም የኦሮሞ ብሔርም ይከበራል የሚል እሳቤ ያላቸው ነው። ስለዚህ ብልጽግና ኦብቪስሊ የኦሮሞ አይደለም፣ የኦሮሞ አለመሆኑን ነው። አሁን ኦፌኮ በሁሉም የኦሮሚያ ክልል ያደረጋቸው ስብሰባዎች ያደረጋቸው ህዝባዊ ኮንፈረንሶች በጣም በህዝቡ ተቀባይነት ያገኘ ነው። ስለዚህ አሁን ይህንን ብልጽግና ከኦሮሞ ጋር ማያያዝ የፈለጉት ሂ አንደርስታንድ ምን ተረድተዋል፣ ኮንስቲቲንሱ የምርጫ ያለው ማህበረሰብ ፖለቲካው ማህበረሰብ እንደተነገነጠለ ተረድተዋል። ስለዚህ የኦፌኮ አካሄድ አስብቷቸው የኦሮሞ ብልጽግና ደግሞ ከኦሮሞ ኢሚዲየትሊ መገንጠሉን ከመነሻው ነው ባይደው ብልጽግና የኦሮሞ አለመሆኑ ከመነሻው ነው የታወቁ። የኦሮሞ ብቻ አይደለም የማንም የኢትዮጵያ ብሔር ብሔረሰብ ህዝቦች የማይሆን ፖለቲካ ፓርቲ መሆኑ በሚገባ የታወቀ ፓርቲ ነው። ስለዚህ የኦፌኮ ኦፌኮ የፈጠረባቸው ስጋት ነው። አሁንም ይሄ የኦሮሞ ብልጽግና ፓርቲ የኦሮሞ ነው ብለው ሊለጥፉለት የፈለጉት። በተመሳሳይም ባለፈው ሳምንት የኤርትራው ፕሬዚደንት አቶ ኢሳያስ አፈወርቂ በኢትዮጵያ ያለ ፌዴራሊዝም ስርዓት ስለመቀየር ዶክተር አብይ አህመድ እየሰሩ ነው፣ ለኢትዮጵያ ፌዴራሊዝም ስርዓት አያስፈልግም፣ ህወሓትን መወገድ ያለበት ድርጅት ነው፣ ከህወሓትም አብሮ መስራት አያስፈልግም ብለዋል። ይህን ንግግር ከዶክተር አብይ በባሌ ከተናገሩት ንግግር ተመሳሳይ ነገር አለው። ይህ በአጋጣሚ ወይስ ታስቡበት ነው? በአጋጣሚ አይደለም። አሁንም በተመሳሳይ ጊዜ ነው የተነገሩት። ጊዜያቸው ወልመል የተመረቀበት ጊዜና የኢሳያስ አፈወርቂ ወደ ብሮድካስት የሄደበት ጊዜ አይደለም። ያ አይደለም የተናገሩበት ጊዜ ኋላ ነበር ማለት፣ ቀደም ብሎ የተናገሩት ንግግር ነው ብሮድካስት የተደረገው እና ንግግራቸው አዚ ሲም ታይም ደሊብሬት የተደረገ ነው። በነገራችን ላይ አጋጣሚው ለመጠቀም ኢሳያስ አፈወርቂ ናቸው ለእኛ ለኢትዮጵያ ብሔር ብሔረሰቦች ህዝቦች ፌዴራሊዝም አዋጭ አይደለም፣ ይሄ የራስ በራስ መወሰን የሚባለው ንግግር የሚባለው ፍልስፍና ኦር ህገ የህገ መንግስቱ ድንጋጌ ተገቢ አይደለም ያሉት ዘ ሴም ኢሹ ጀዋርም የተናገረው ነው። ጀዋር ምን አለ? ዶክተር አብይ አህመድ ከኔ በላይ የሚቀርባቸው ሰው የለም። ሰው ከለማ የሚቀርብ ይመስለዋል፣ ዶክተር አብይ አህመድ ነው የሚቀርበው። ወይራስ ጠንቅቅ ያካቸዋሉ። ክልል የሚባለው ማፍረስ ይፈልጋሉ አለ። ፌዴራሊዝም ስርዓት እንደ ስርዓት ዳት ዚት ክልል የሚባለው አወቃቀር ማፍረስ ይፈልጋሉ አለ። ባህረርም ባደረጉት ንግግር ይህ ስርዓት መፍረስ አለበት ብለዋል። ስለዚህ ንግግራቸው የአጋጣሚ ጉዳይ አይደለም። ፌዴራሊዝም መፍረስ አለበት ማለት ለኢትዮጵያ አስፈላጊ አይደለም ያሉበት ምክንያት አብይ አህመድም ክልሎች ቢኮዝ ቅድም እንዳልኩ አጋጣሚው ለመጠቀም ማልቲናሽናል ፌዴራሊዝም የህብረ ብሔራዊ ፌዴራሊዝም ፎርሙላ ነው። ኢን ሰንስ ብዙ ብሔር ባላቸው አገሮች አህዳዊ መከተል አይችሉም፣ ወይም ሌላ ንጉሳዊ ስራ ወይ ሌላ ስርዓት መከተል አይችሉም። ቢኮዝ ሪሰንት በ1989 በፈረንጆቹ ኢህአዴግ በሚገባበት ጊዜ ወደ አዲስ አበባ ድል እስከሚያደርግበት ጊዜ በጣም ተመራጭ ፍልስፍና የሆነ በብዙ ስኮላሮች ተቀባይነት ያገኘ ፍልስፍና ነው። ዝም ብሎ ከየት መጥቶ አይደለም። የኢትዮጵያ መልታይናሽናል ዴሞክራሲ ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ስራ እንደ ስርዓት የሆነው በስዊዘርላንድም በህንድም በሌሎች ሀገሮች በቤልጅየምም ነበር። ስለዚህ ይህንን የማልታይናሽናል የህብረ ብሔራዊ ፌዴራሊዝም የመኖር ቢኮዝ ምን ይላሉ የኢትዮጵያ ምሁራኖች፣ ኢትዮጵያ የካላት የነጻ አውጪ ፓርቲዎች
ከነበሯት አፍሪካ 40 ሀገሮች ተደምረው እንደዛ አይነት ጻውጪ አይሆኑም ይላሉ። አፍሪካ ሀገሮች 40 ሀገሮች ደምራቸው ኢትዮጵያ ካለች የኦሮሚያ ጻውጪ፣ የትግራይ ጻውጪ፣ የሀዲያ ጻውጪ እነዚህ ደምራቸው የኦሮም የአፍሪካን 40 ሀገሮች አያክልም ይላሉ። ምን ያህል ሀገሪቷን ሁሉም ማህበረሰብ የራሱን because national movement it is historical and territorial ነው የሚባለው ታሪካውና በድንበር በቴሪቶሪያል ግዛት የታጠረ ነውና ከመበታተን ማለት የራሱን ቴሪቶሪያል ሂስቶሪክ ከመፈለግ ከመበታተን የሚያርቀው ናሽናል ምንድነው ህብረ ብሔራዊ ፌደራሊዝም ኦኬ ተፈቃቅደን በጋራ አገር የጋራ ኑረን አብረን መኖር ይቻላል። እንደ ኤርትራኩ ማንም አገር ኤርትራ ስትገነጠል ሌላው አገር የነጻነት ጥያቄ ነበረው። ባት በህብረ ብሔራዊ ፌደራሊዝም አብረን መኖር እንችላለን፣ ጥቅሞቻችን ፍላጎታችን በተፈቃቅደን መኖር እንችላለን የሚል እሳቤ ሲወሰድ ዝም ማለት ይሄን አሁን ምናየው አንድነት አሁን ምናየው ኢትዮጵያ ለመፍጠር ነው እንጂ እንደ ኤርትራ ሁሉም አገሮች መገንጠል ይችላል ነበር። ግን ከመገነጣጥል ያደነል ፌደራሊዝም ስርዓት ነው ማለት ነው። ዝም ብሎ በኢሳያስ አፈወርቂ አገራቸው እንኳን ማለት ትንሽ አገር ማልማት ወር ወደ ዲሞክራሲ ማሻገር ያላስቻሉ መሪ ስለ ኢትዮጵያ ፌደራሊዝም ማውራት የፈለጉት ማለት ነው። ንግግራቸው ቅድም እንዳልኩ አብይ አህመድ የተናገሩት ሁለቱም መሪዎች ተማሳሳይ ንግግር እና አቋም አንጠባጣቸው ተማሳሳይ ምንድነው የሚያመለክተው? የሚያመለክተው አሁን ሚሽን አላቸው ነው። ሁለቱም ኢሳያስ የራሱ የሆነ ሚሽን አለው በኢትዮጵያ ማለት የኢትዮጵያ ሰላም ለእሳቸው የሚያስቡት ለኤርትራ ድንቃራ ነው ብለ ያስባሉ። ምክንያቱም እሳቸው የኢስት አፍሪካ ጎብለል ሆኖ መታየት ይፈልጋሉ። ይህንን የሚያይ ደግሞ ኢትዮጵያ ስትፈራርስ ብቻ ነው እንጂ ኢትዮጵያ አንድ ስትሆን መቼም ቢሆን ኢሳያስ አፈወርቂ የኢስት አፍሪካ ጎብለል ቢኮዝ ታሪካዊ በህዝብ ዛት በተለያየ ምክንያት ኢሳያስ አፈወርቂ የኢስት አፍሪካ ጎብለል የሚሆንበት ይህንን ፍላጎታቸው ይህንን ጥማታቸው ለማርካት ነው ኢትዮጵያን መበታትን እየፈለጉ ያሉት እጃቸውም እያስገቡ ያሉት እንደን እየተከታተል ነው እያሉ ያሉት። ስለዚህ በጣም ሚሽን ያላቸው መሆኑ መረዳት ትችላለህ። እንግዳችን የህግ ባለሙያ አቶ ሙስጠፋ አብዱ በወቅታዊ ጉዳይ ለሰጡን ማብራሪያ ከልብ አመሰግናለሁ። እኔም እንግዳችሁ ስለአደረጋችሁ አመሰግናለሁ። ዳር ሳናይ ምሽት ነው።